ትውልደ ኢትዮጵያውያንና ኢትዮጵያውያን የባላገሩ አይድል ተመልካቾቻችን እንደምን ሰምታችሁልናል? ይህ ባላገሩ አይድል ነው። ዛሬ የባላገሩ አይድል ቆይታችንን እዚህ ሱባ ላውንች ሆነን ነው ምንመረው ሚሊኒየም አዳራሽ አብረን እንገባለን። ከህዝብ ጋር ለመጀመሪያ ጊዜ የተደረገውን ቀረጻ ነው እናስተላልፍላችሁ። የመጀመሪያው ልዩ የሚያደርገው የውዝዋዜ ዳኝነት ስነስርዓትን በይፋ ይጀምራል። እዚህ አጠገብ የምትመለከቷቸው የባህላዊም ዘመናዊም ውዝዋዜ ባለሙያዎች ናቸው። ከዛሬ ጀምሮ የባላገሩ አይድል የውዝዋዜ ዳኞች ሆነው አብረውን ይዘልቃሉ ማለት ነው። ከዛ በፊት ግን እንግዲህ ምን ደረጃ ላይ ነው ያለነው በውዝዋዜ? ወደፊትስ ምን ማድረግ ይጠበቅብናል? እስካሁን ያሉት ችግሮችስ፣ ተስፋዎችስ የሚለውን ነገር እንደ መነሻ ሀሳብ እያነሳን ነው እንግዲህ የተጨዋወትን መሀል መሀል ላይ ቆይታ የምናደርገው። እስከዛሬ ባላገሩ አይድል ይህንን ውድድር በይፋ አልጀመረም ነበረ። ጥሩ የመዘጋጃ ጊዜ መስጠት ይፈልግ ነበር ለተወዳዳሪዎች። ይህ ደግሞ ያለውን ክብር ለመግለጽ ያደረገው ጥረት ነው ለውዝዋዜ እድገት። ስለዚህ ሁላችንም ትልቅ ትኩረት ያስፈልገዋል። ይህ የውዝዋዜ ጥበባችን እንዲያድግ በያላችሁበት ሆናችሁ እናንተም እየተወያያችሁ አብራችሁን ዝለቁ። መልካም ቆይታ በድጋሚ ከባላገሩ አይድል ጋር። የባህል ውዝዋዜ ጥበብ እንደ ማንኛውም ኪነ ጥበብ አገርን ለማሳደግ፣ አገርን ለመገንባት፣ የአንድ አገርን ትልቅ እድገትንና ለውጥ ለማምጣት ወይም ውድቀትንም ቢሆን ለመናገር የሚጠቀምበት ትልቅ የባህል ኪነ ጥበብ መሳሪያ ነው። አይነተኛና ልዩ ደግሞ መሳሪያ ነው። ለምን ብዙ እንደ ኢትዮጵያ ባሉ አገሮች ብሔር ብሔረሰቦች የበዙበት ሀገር ላይ በጣም ትልቅ ሚና ያለው ነው። ነገር ግን የኛ ሀገር ባህል ብዙዎች ተወርቶለታል፣ ብዙ ስራዎች ተሰርተውበታል፣ ግን ከንግግር የዘለሉ ብዙ ነገሮች አልተደረጉለትም። ለምሳሌ እንደ ትምህርት ቤት በትምህርት የመደገፍና ትልቅ ደረጃ የመድረስ ኮሪዮግራፊን የመማር እስካሁን ድረስ እንኳን ያለው ኦራል ትራዲሽን ወይም በአፍ እየተቀባበልን እዚህ ጋር የደረሰ ነገር ነው። ነገር ግን አሁንም ቢሆን ይሄ ነገር በዚሁ ሁኔታ ውስጥ ሆኖ ለዚህ ሀገር ለኢትዮጵያ ወይም እንደ ኢትዮጵያ ላሉ ሀገሮች ፎልክ ዳንስ ወይም ትራዲሽናል የባህል ውዝዋዜ በጣም ትልቅ አንዱን ጎሳ ከአንዱ ጎሳ፣ ማህበረሰብን ከማህበረሰብ፣ ሀገርን አንድ አድርጎ ለማኖር ትልቅ ከባድ ሚና እየተጫወተ ያለ ነው። ነገር ግን ሊደረግለት የሚገባውን ያህል እንክብካቤ አልተደረገለትም። ሊሰጠው ይኖረው ይገባ የነበረውን ያህል ቦታ አላገኘም። እንደውም በአንጻሩ በጣም ካሉት የኪነ ጥበብ ሙያዎች ሁሉ በጣም በዝቅተኛ ደረጃ ላይ ህብረተሰቡም ይሁን ሌሎችም የመንግስት ተቋማት ወይም ቲያትር ቤቶችም ባሉ ደረጃ በጣም ዝቅተኛውን ቦታ ይዞ ያለ ነው። አሁን ግን የተነሳንበት ይህንን ባህል ወይም የባህል ውዝዋዜ በጣም ትልቅ አድርገን በሀገር ደረጃ ትልቅ ሆኖ የሚታይበትን ያለውን ጠቀሜታና ሊመጣ የሚችለውን ለህብረተሰብም ለሀገርም ለማህበረሰቡም ያለውን ትልቁን ፋይዳ ትውልድም ከመቅረጽና ከማነጽ አንጻር እንዴት አድርገን ተወዳዳሪዎቻችንን ጀጅ እንደምናደርግ የምንወያይበት መድረክ ነው። ትልቅ አጋጣሚ ነው። ምናልባት ከዛሬ በፊቶች እንደዚህ አይነት ነገሮች ተደርገው ሊሆን ይችላል። ነገር ግን እኛ የተደረጉትን ሳይሆን ያልተደረገውን፣ የተነኩትን ሳይሆን ያልተነካውን፣ የተገኘውን ውጤት ሳይሆን ያልተገኙትን ውጤቶች ለማድረግ ነው። ባጭሩ የባህል ውዝዋዜ ወይም ኢትዮጵያ ውስጥ ያለ ዳንስ የተነገረለት እንጂ ያልተጮኸለት ነው፣ ቦታ ያልተሰጠው ነው። ስለዚህ ቦታ እንዲሰጠውና ተወዳዳሪዎቹም ትልቅ ፉክክር አድርገው በአገሪቷ ውስጥም እንዲሁም በዓለምም ደረጃ ትልቅ ቦታ እንዲኖራቸው ለመመካከር ነው። ኦኬ፣ ለኔ ኮንቴምፖራሪ ዳንስ ወይንም ዘመናዊ ዳንስ ባህላዊ ዳንስንም አንድ ላይ አካቶ አገራችን ላይ ምን ያህል ተሰርቶበታል የሚባለው ነገር ያው ተመስገን እንዳወራው ብዙም አልተሰራበትም።
ግን ወጣቶች በጣም እየጣሩ ይሄን ያህል አድርሰውታል እስካሁን ድረስ። ለኔ ምንድነው ዳንስ ራሱን ይቻል አርት ነው፣ የሙዚቃ ማጀቢያ ብቻም አይደለም፣ ራሱን ይቻል አርት ነው፣ የሰውነት ቋንቋ ነው። ስለዚህ የፈለግነውን ታሪክ እናስተላልፍበት። ስለሀገራችን በዘፈን በስዕል በብዙ ነገር እንደተባለው በዳንስም ብዙ ነገር ምናወራበት አርት ነው። ስለዚህ ራሱን ይቻለ ከበሬታ ተሰጥቶት ወደፊት በአሁን በመንሰራውም በባህል ሀገሩ አይደል ላይ አንድ ስቴፕ ወደ ላይ ከፍ አድርገን የዳንስ አርቲስቶች ቦታ እንዲኖራቸውና የሚችሉትን ያህል ፈጠራ እንዲፈጥሩበት በዳንስ እንዲመራመሩበት እኛ የራሳችንን አስተዋጽኦ እናረጋለን ብዬ ገምታለሁ። As we enter, come the way to get one of the biggest adventure. Must be the venture that you ever thought you could touch our credentials. What's the initials? አገራችን ውስጥ እስካሁን ድረስ ለውዝዋዜ ሁላችንም ብለናል ብዙ ጥረናል። ትንሽም ቢሆን ለማሳደግ እየሞከርን ነው። አሁንም እየሰራን ነው፣ ወደፊትም እንሰራለን። እና ይሄን ያለ የሚሰጠው ክብር በጣም ጥሩ ያልሆነ ነገር ነው። ያው ምን ነው ያለ ነው በሁላችንም ላይ ደረሰብን ነው። አሁን ግን ከዚህ በኋላ ይሄ ነገር ቆሞ አሁን ባላገሩ አይደል የሚያወጣቸው ልጆች በዚህ ነገር ታነጸው ሳይሆን በአዲስ መንፈስ በቆንጆ ሞራል ተነስተው አሪፍ አሪፍ ነገር ስራ ሰርተውልን እንዲያሳውቁ ነው የምንፈልገው። ምክንያቱም የኛን እስከዛሬ ድረስ ልንወጣው ያልቻልነው ነገር አሁን እኛ ጀምረናል። እስከዛሬ ጥረናል አሁንም እንጥራለን ወደፊትም። ስለዚህ ቆንጆ ልጆች ጥሩ የሚሰሩ ልጆች ለማውጣት በጣም በአዲስ ሞራልና በጣም በቆንጆ መንፈስ ላይ ነው ያለነው። እርግጠኛ ነኝ ይሄ ፕሮግራምም በጣም እንደሚተባበረንም እርግጠኛ ነኝ። አሁንም እየተባበረን ነው፣ ምክንያቱም ይሄን ሙያ ማሳደግ አለብን። ገና አልጀመርነውም አልነካነውም። በጣም ብዙ ብሔር ያላት ሀገራችንን። ስለዚህ ኢትዮጵያ ውስጥ የሚሰራው ለውዝዋዜ የሚሰጠው ክብር በጣም ያሳዝናል። የኛ እድሜያችን የምንሰራበት ወቅታችን አሁን ነው። ስለዚህ በዚህ ጊዜ ጥሩ ስራ ሰርተን ለማለፍ ነው የምንፈልገው። ሲጀመር ውዝዋዜ በሁለት ይከፈላል፣ ባህላዊና ዘመናዊ በሚለው ማለት ነው። ባህላዊ ያው የባህል መገለጫ ነው፣ የአንድ ሀገር የባህል መገለጫ ሲሆን፣ ዘመናዊ ደግሞ ዘመናዊነት መገለጫ ነው። ብዙ ጊዜ አንዳንድ የተሳሳቱ አባባሎች የምንሰማው ነገር አለ። ዘመናዊ ተወዛዦች የውጭን ነው እኮ የሚሰሩት፣ እንዴት የሀገራቸውን ትተው የውጭን የሚባል ነገር አለ። ውዝዋዜ ይወራረሳል። ለምሳሌ አሁን እኛ ሀገር ዘመናዊ ብለን የምንሰራው የላቲን ዳንስ ለላቲኖች እኮ የባህል መገለጫቸው ነው። የእኛ ሀገር ባህላዊ ውዝዋዜ ደግሞ ለሌላው ሀገር ደግሞ እንደ ዘመናዊ ተቀብለው የሚሰሩት ነገር ነው። ስለዚህ እንደኔ ምንድን ነው ባህላዊ ውዝዋዜያችን የባህል መገለጫችን እስከሆነ ድረስ በአንደኛ ደረጃ ልንደግፈው መቻል አለብን። ግን ዘመናዊ መስራት የለብንም አይደለም። ባህላዊ ውዝዋዜያችን ባላደገበት ሁኔታ ላይ ዘመናዊ ያድጋል ብሎ ማሰቡ ከባድ እንደሆነ ጭንቅላታችንን አሳምነን በጣም ብዙ አመታት እየሰራን መተናል። ከባድ ነው ብለን ግን አልተውነው። የበኩላችንን ጥረት እያደረግን ያለ ነው። ባህል ተወዛዋዦች የበኩላቸውን ለማሳደግ ሲሞክሩ፣ እኛ ዘመናዊ ተወዛዋዦች ደግሞ የባህላችንን ውዝዋዜ ከዘመናዊ ጋር እየቀላቀልን የሀገራችን ባህል ይህን ይመስላል የሚለውን ነገር ለማሳየት ብዙ እየጣረን ያለ ነው። ግን ዋናው ነገራችን መሆን ያለበት ባህልን እንደ ባህልነቱ ተወዛዋዦቹ ይዘውት ሲሄዱ እኛ ዘመናዊ የምንሰራውም አካላት ይህንን ማገዝ አለብን። ግን አሁን ባላገሩ አይደል ላይ ስንመጣ የመጀመሪያ ስራችን መሆን ያለበት ነገር ምንድን ነው? ሙያተኛው አንድነት እንዲኖረው ማድረግ መቻል አለብን። በቃ ከዚህ በፊት ሰምተነው አልፈነው የመጣነውን ነገር እንዳለ እንቶ በቃ አንድነት ግን ሊኖረን መቻል አለበት። ያ ካለ ምንም ነገር አሸንፈን መውጣት እንችላለን እንጂ ወይ ጁኒያድ ብቻውን ወይ እኔ ብቻውን ወይ ተሜ እንደዚህ ተበተናጠል ብቻችንን ብንጓዝ ምንም አይነት የሆነ የሚቀየር ነገር ልናመጣ አንችልም። በየፊናችን የሆነ ነገር ልንሰራና ልናሳይ እንችላለን እንጂ ግን አንድነት ሲኖረን ግን የሆነ ነገር መቀየርና ማሳመን እንችላለን። ይሄ አንድነት ኖሮን እኮ ሆ ብለን ስንሄድ ደግሞ
እኛን ተቀብሎ ደግሞ የመንግስትም ይሁን ሌላው አካላት ይሄንን ነገር ለማድረግ ትልቅዬ እንቅስቃሴ ሊያረጉ ይችላሉ። አሁን አንድ ብለን እኮ ይሄው የቲቪ ሾው ላይ ባላገሩ አይደለ እንደዚህ አይነት ነገር ይዘን እየመጣን ነው። ከዚህ ሰው ትልቅዬ ነገር ተምሮ ይሄንን ጥበብ አው እነተም ትክክለኛ ጥበብ እስከዛሬ ድረስ ሳንደደው የቀውየው ነው ነገር ብዙ ነገሮች ነበሩ አሁን ግን ተረተናል የሚለውን አይነት ነገር እምነሳማበት ነገር ማምጣት መቻል አለብን። ጓደኞቼ ብዙ ሁሉንም ነገር ተጋግለውታል። አሁን እኛ ማረግ ምን ፈልገው ለተወዳዳሪዎቻችንም ከተወዳዳሪም ውጪ ላሉት ሰዎች ጥሩ ጥሩ ነገሮች ማስተማር ነው ጥሩ ጥሩ ነገሮች ማሳየት ነው ምን ፈልገው። ስራው በጣም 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 አድካሚ ነው። ስለዚህ እኛ ተወዳዳሪዎችን ወርክሾፕ ሰጥተን እያንዳንዱን ጥሩ ጥሩ ነገሮች ማሳየት እንፈልጋለን። ይሄን ሁሉ ነገር እንድትገነዘቡልን እንፈልጋለን። ሁሉንም ነገር ሁሉም እዚህ ያሉ የተሰበሰቡት ሁሉንም ነገር ገልጸውታል። በሰፊው በሁሉም ሙያተኛ ተነግሯል። አሁንም ለመናገር የምፈልገው የምችለው እነሱ ከተናገሩት ውጪ ሳይሆን ባህላዊ መሰረታችንን ይዘን ዘመናዊ የዘመኑ እናርገው። ዘመናዊና ባህላዊ ተለያየ ማለት አይደለም፣ የዘመኑ ቋንቋ ማለት ነው። የነበረን ቋንቋ ወደ ዘመናዊ ቋንቋ ወደ ዘመኑ መጣር ማለት ነው። ዳንሱም እንደዛ ነው። ላይክ እንደ ቫልስ ተመሰረተ በ16ኛው ክፍለ ዘመን ቆየ ከአንደኛው ክፍለ ጦር ከአንደኛው ዓለም ጦርነት በኋላ ቋንቋውን ስሙ ነው ያ ቫልስ ነው ተመሰረተ። ቀጠለ መልኩን ቀይሮ አድጎ ከዘመኑ ጋር ሄዶ ባሌ ዳንስ ጣሊያን ተመሰረተ፣ ፈረንሳይ ገባ፣ ከዛ ራሻ በድሮ ዘመን ማለት ነው ቋንቋው ክላሲካል ባሌ ተባለ። መሰረቱ ያው ዳንስ ነው፣ ዘመኑ ነው የሚያመጣው። እኛም የብሔር ብሔረሰቦች እምብርት ነን፣ አገር ነው ኢትዮጵያ ስንል። ስለዚህ የብሔር ብሔረሰቦችም ዳንሶቻችን ያሉ ናቸው፣ ቋንቋዎቻችን ናቸው። በብሔር ብሔረሰቡ አለባበሳችንም እና ከዘመኑ ጋራ ይሄንንም ሙያ ሂደቱን የምትችሉት ኃይሎች በሙሉ ብታሳድጉት መስመር እንደያዘ ቢራመድ ደስ ይለኛል። እጠይቃለሁ፣ አከብራለሁ፣ አመሰግናለሁ። እሺ እኔ ደግሞ እንደ ባላገሩ አይደል አዘጋጅነት ብቻ ሳይሆን እንደ አንድ ለሙያው ፍቅር እንዳለው አንድ ኢትዮጵያዊ ከልጅነታችን ጀምሮ ይሄ ጥበብ ታላቅነቱን በፍቅር አውቀነው ነው የኖር ነው። ግን ምንድነው ምንም እንኳን የሙያ ውስጥ ሙያተኞቹ እናንተ ናችሁ፣ የዳንስ ጥበብ ውስጥ የውዝዋዜ ጥበብ ውስጥ ያላችሁት እናንተ ናችሁ፣ ግን ከሙዚቃ ጋም ግንኙነት አለው። ከለት ከለት የኛም ህይወት ጋም ግንኙነት አለው። እኛ ከልጅነታችን ጀምሮ ይሄ ጥበብ አይኖር ኖሮ ምን አይነት ጭፍግ የሆነ ኑሮ ልንኖር እንደምንችል አስቡት። ስለዚህ እንደ አንድ ኢትዮጵያዊም ይሄ ሙያ ትልቅ ደረጃ ደርሶ ማየት ፈልጋለሁ። ችግሩ እናንተ የኖራችሁበት ያላችሁት የምታውቁትን ችግር እርግጠኛ ነኝ እኛም ደግሞ ተመልካች ሆነን እንኳን እናቀዋለን። ምክንያቱም
አንድ ሙዚቃ ላይ አንድ ዘፈን ላይ ወይም አንድ ክሊፕ ላይ ውዝዋዜው ወይም ዳንሱ ሳይኖረው ምን ሊል እንደሚችል አስቡ። ብቻውን ጥበብ የትኛውም ቲያትር ቤት ተገብቶ የጭፈራ የሌለበት ቲያትር ቤት ምን ሊሆን እንደሚችል አስቡ። ወይም ጭፈራ የሌለው ሰርግን እንኳን አስቡ ምን ሊሆን እንደሚችል። ስለዚህ እንደዚህ አይነት ይሄ ትልቅነቱን ማንንም ሳይያቀዋል ግን የተደበቀ ነገር አለ። የሚቆረቆር ሰው እስከሚያነሳው ድረስ የሚጠበቅ ነገር አለ። ዘፋኞች አዝማሪ ተብለን ተነቀን ተብለውኮ ከትንሽ አመት በፊት በጣም የሚጮህበት ነበር። ላንድ ካሴት ላንድ አልበም ሲያሳትሙ 2000 ብር እና 1500 ብር እየተከፈለ በነበረበት ጊዜ ሙያው ትንሽ ተብሎ ተቀመጠበት ነበር። ዘፋኝ ሆናለው ብሎ አንድ ሰው ሲያስብ ልጅ ተበላሽ ይበላሽ ነው የሚል ቤተሰብ የነበረበት ዘመን ነበር። አሁን እንዴት ነው? በእኛ እድሜ ያየ ነው። አሁን አንድ ልጅ ዘፋኝ ሊሆን ሲፈልግ አሁን ኮኛ ጋር ባላገሩ አይደል ቤተሰብ ነው ሊያስመዘግበው የሚመጣው። ምክንያቱም ሙያው ባጭር ጊዜ ውስጥ ትልቅ እውቅና አግኝቷል። ያ ምንድነው? የሙያተኞች መቆርቆር ጊዜ ፈጅቶ የመጣው ውጤት ነው። አካሉ ታየ አቤት አቤት እንደለ እግዚአብሔር ይመስገን። ማንን እናደምጥ? የጋሽ ጥላሁን ጀምርሽ። እንደ ወንዝ ድንጋይ አሳ እንደላሰው ሙልጭ ልጭ እያለ አስቸገረኝ ሰው ከዛ የለውም። ከዚህ በኋላ ሙልጭ ልጭ አልነበ አይዞ አይዞ ተረጋጋና የምታስተውሰውን ነገር በደንብ የምታውቁ። እንደ ወንዝ ድንጋይ አሳ እንደላሰው ሙልጭ ልጭ እያለ አስቸገረኝ ሰው ባሰት ሲደልለኝ ፈገግታው ግሩም ነው። ዛሬ ከኔ ጋራ ነገ ከሌላ ነው። ጥሩ ሰው መርጬ ጓደኛ ሚሆነኝ ፈልጌ ለማግኘት በመርመራ ላይ ነኝ። ጥሩ ሰው መርጬ ጓደኛ ሚሆነኝ ፈልጌ ለማግኘት በመርመራ ላይ ነኝ። አንዳንዱ ጓደኛ ለወሬ የሚጥር መቋጠር አይችልም ያፈሳል ሚስቴር። የሰው ጠባይ ብዙ አንዱ ዝምተኛ በረሃን ይዞራል ለሊት ማይተኛ። ጥሩ ሰው መርጬ ጓደኛ ሚሆነኝ እሺ ራስን ሰብሰብ ባርገ አስተውሰ በረም መጫወት ጥሩ ነገር ነው። ድምጽ ደስ የሚል ወፍራም ድምጽ ግን ከፍ ባለ ቁጥር ወደ ጩኸት የሚሄድ ድምጽ ሆኗልና ከፍ ባለ ቁጥርም ይበላሻል። አካሉ ምንድነው ያንተ የዘፈን ምርጫም ነው ችግሩ። ድምጽ ቆንጆ ድምጽ ነው ከፈለከው እምሰማው ትንሽ ባህላዊ የሆነ ቃና ሰማለው ከውስጥ ከሆነም ደግሞ ምናልባት እና አሰፋ ባተ ወይም እነፍሬው ኃይሉ ሲጫወቱት የነበረው አይነት ነው እንጂ የጋሽ ጥላሁን ትንሽ ይለያል። እዛ ውስጥ አላገኘውም እንጂ ድምጽ በተፈጥሮ ጥሩ ነው። ለዛሬው እኔ ማከለኛ ነው ቢያልፍ ደስ ይለኛል ባይወድቅ። እኔ ደግሞ አይመት ዘፈኑ ከብዶሃል በቃ ላንተም ይሆን ዘፈን አይደል ግን ለሆነ ሰው መልእክት ለማስተላለፍ የመጣ እንጂ ልትወዳደር አይመጣ አትመስል ማስተማም ይጎለዋል የመረይ ነው ማለት ድምጽ ላይ የሚሰማ ነገር አለ ግን እዚህ ቦታ ላይ ልትወዳደር ነው እንጂ ለሆነ ሰው ልህን ለማውራት መምጣት ያለብህ አይመስለኝም። ሳስበው ግን ድምጽ ጥሩ ነው ሲደመር ቢጫ ነው።
ማን ልበል? ስንታየ አጠር ባለ ሁኔታ አቀርባውስ መሄዱን አስጂ ናፍቆቴ እኔል ከለ ከለም ናፍቆቴ እየመጣሽ ናፍቆቴ ናፍቆትሽን አልችልም ናፍቆቴ አሻግሬ ያየሁ ናፍቆቴ ማዶ ማዶ ነ ናፍቆቴ አይኔ ድራ ድራ ናፍቆቴ ያልፈትልውን ናፍቆቴ የሶስታችንንም ጨምሮ ቢጫ ይበዛል። ያ የኔ ቀይ ያ ኦኬ የአብርሃም ቀይ ነው የሁለታችን ቢጫ ነው። የመጨነቅ ነገር በጣም አለው በተለይ ወደ ላይ የሚወጣው ላይ እሱ ላይ ቁጥጥር ያስፈልጋል። ምትመርጣውን ዘፈን በጣም ማሰብ አለብህ። ለምዳለ ማስተማም ትችላለህ ጥሩ ታዜማለህ ቶንህም ደስ ይላል። ለኔ ግን እንደዚህ የሚወጡ ስራዎች ላይ በጣም መጠንቀቅ አለብህ። ለዛሬ ቢጫ ነው። ቴንክ ዩ አናስቲ ይህ የታላቋ የኢትዮጵያ የጥበብ ድምጽ ነው። ዳዲስ አረንጓዴ ዳኞች ምን ስንስማ ጤና ይስጥልኝ። በጣም አሪፍ ነገር ነው ያሳያችሁን። አጀማመሩ መሃል ላይ ያሉት ቴክኒኮች አጨራረሱ እጅግ በጣም የሚያምር ነገር ነው ያለው። ትራንዚሽኖቹ ያላችሁ አይ ኮንታክት በጣም ደስ ይላል። ከዘመናዊ ወደ ባህላዊ የሚቀያየሩትም ነገሮች በቃ መስመሩን ጠብቆ የሄደ ነገር ነው። የመቀዝቀዝ የመውረድ ነገር አይታይም። ከዛ ውጪ ከስራው ማማር በተጨማሪ ደግሞ አለባበሳችሁም በጣም ያምራል። መድረክ አጠቃቀማችሁ በጣም አሪፍ ነው የነበረው። ከሞላ ጎደል ለኔ ታየኝ በጣም አሪፍ ነገር ነው። እሺ ለኔም በጣም ቆንጆ ነው ያየሁት። በጣም አሪፍ ኤነርጂ ነበረ። ከገባችሁ በኋላ መድረክ ላይ ከወጣችሁ በኋላ እንቅስቃሴ አያስፈልግም።
በቃ ለኛ መረክ ላይ ከገባችሁ በኋላ ሾ ያያየን ነው ያንን አስተካክሉ በጣም ቆንጆ እንደነሳችሁት አሪፍ ኃይል አለ ቅንብሩ በጣም አሪፍ ነው ሁሉንም ነገር ወድጃለሁ አንዳንድ ጊዜ ግን ልክ ሙቭ አርጉ ቦታ መቀያየር ምናምን ነገር ቦታዎችን በደንብ መጠቀም ያስፈልጋል ያ ማለት እዚህ የነበረው ወደዛ ሙቭ ማድረግ በደንብ ትራቭል አርጉበት ማለት ነው በእንቅስቃሴ በተረፈ በጣም ቆንጆ ነበር ለኔ ደግሞ ከሙዚቃ ወደ ሙዚቃ አስተተሸጋገሩ ሪትም ያለ መጠበቅ ጉዳይ አለ በጣም ተነጣጣላላችሁ ሪትም ውስጥ አይደላችሁም ማለት ነው ስለዚህ ከሙዚቃ ወደ ሙዚቃ በመትቀይሩበት ጊዜ ኦን ታይም መግባት አለባችሁ አለበለዚያ ሙዚቃውና እናንተ እኩላቶ ነው ስለዚህ ይሄንን አስተካክሉ በተረፈ አገባባችሁ አወጣጣችሁ አጨራራሳችሁ ያምራል ስለዚህ አረንጓዴ አረንጓዴ ሰጥቷል ዳኞቹ ጀማ ማላይ ትንክሽ በላሰው ከጎድጓዳ ስፍራይ ጠይሜ ሳመሰው እንኳን ሽማግሌ ዳኛ ማይመልሰው እንኳን ሽማግሌ ዳኛ ማይመልሰው ዳይስተናው ዳይስተናው ከንገዴስ ታከተኝ የሆዶን ጠይቆ ማንባትን አበተኝ አጋሙን ግራሩን ጎዝጉዘው ቤተኞት መች ጎረብቷል ሌለብን ካገኙት ቁጣ ባልነበር ያመነጫ ነጯ የውሃ ዳር ሎሜ ነው የሚመስለው ጉንጯ ዳይተናው ዳይተናው ከንገዴስ ታከተ የሆዶ ቀይ ለጀመር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታ ዳር ዳር ልበልልሽ የትዝታን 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 ነገር እስኪ ልግለጽልሽ አይኔ ሲንከራተት አሃ ከጎዳናው መሃል እላመደው ባታ አሃ ከሰው ያንቺን ያህል አረፋ ፍዳለሁ እህል ውሃ ሳሌ ቀኑ ያላንቺ ሲመሽ ሌቱ ባሳብ ሲያዝ ኮቴውን አጥፍቶ ትዝታሽ ሲጓጓዝ ደጁ ሲንኮሻኮሺ ብቸኝነት ነክሶ ባይተዋሩ ልቤ ቢጫ ናቤት ብዬ ነበር ጊዜ የደረሰ ናቤት ብዬ ነበር ጊዜ የደረሰ በምን ያወርዱታል በፍቅሬ ነገሰ ሂድ ሲል አንደበቴ ቆይ ላላ አንጀቴ ሂድ ሲል አንደበቴ ቆይ ላላ አንጀቴ አልተስማሙልኝም ዳኝልኝ በሞቴ
ሀገር ስም ያውጣልኝ ተመለስ ግዴለ ሀገር ስም ያውጣልኝ ተመለስ ግዴለ ብታማለ ወር ነው ባጣክ ለዘላለ ሸሙን ማናይና ቃሌና ትብኝ ናፌ በደል ሆኖ በሷ ትፍረድብኝ ስጌሬዳ አርዳችሁ አሁን ነው የሚወጣው አረንጓዴ ነው የሚታየኝ በአንተ በኩል አረንጓዴ ነው እንዴ አብርሃም በእኔ በኩል አረንጓዴ ነው ቀይ ነው የሚታየው ስጌሬዳ እንደዚህ አይነት ዘፈና ዘፋፈን ልጆች ቤት ተሰብስበው ጎረቤት ምናምን ነው የሚሆነው እንጂ የመድረክ አይሆንም አብርሃምን ጎትቶ የሚያወርድልኝ ሰው አይ አይ በእንኳን ትክክል አይደለም አብርሃም ዋሻው ትክክል አይደለም አይ ሐሳቡን እኮ በግልጽ የመናገር መብት አለ እንዴ እሱ ይዳኛ አጠቃላይ ድምር ውጤት ቀይ ነው ወደኛ ሳይመጣ ከዛው ልታባረሩት ነው እንዴ? እስቲ ዳኞቹ ሚሉት እንስማ። አንደኛ ከዘፈንና ከዳንስ መምረጥ አለብህ። እየዘፈንክ ነው እንደነሰው? ዳንስ ነው ማሰየ ልታሳየን የመጣው ስለዚህ ዳንሱን ብቻ ብታረጋው አሪፍ ነው። ሌላው ውድድር ስለሆነ ዝግጅት ያስፈልጋል በጣም። ይሄ ዝግጅት የተደረገበት አይመስልም። ስሜት የለውም። ኃይል ትንሽ አለው። ኃይል አሪፍ ነው። ኃይል ብቻ ግን በቂ አይደለም። ከ20 ሰከንድ በኋላ እንድከተልህ አላረከኝም። አንድ አይነት ተመሳሳይ ነገር ነበር ዝም ብሎ የሚሄደው። ስለዚህ እኔ አላስደስተኝ። እየዘፈንክ መደነስ ለኔ ችግር የለውም። ምናልባት ስሜት ውስጥ ነህ እየሰራህ ሊያመላክተኝ ስለሚችል ማለት ነው። ግን ሌላ ጁኒያድ የተናገረው ነገር ላይ ምንድነው? ዳንሶቹ በጣም ተደጋጋሚ ናቸው። እና ከተወሰኑ ሰከንዶች በኋላ እንድንከተልህ አያረገንም። ልክ ነው። በጣም ያሰለቻል። ሲቀጥል ደግሞ ምትሰራውን የዳንስ ስልት ራሱ ለይተ ማወቅ መቻል አለብህ። የሆነ ሰዓት ጭራሽ ወደ ዳንስ ሁሉ ስትገባ ነበር፣ ሼክ ያረክ ነበር። ስለዚህ ምትሰራቸውን እንቅስቃሴዎች ለይተ ማወቃቸው። አፍሪካ ዳንስ እኮ በጣም ብዙ ሰፊ ነገሮች አሉትና በደንብ እይ፣ ወይ ከሚያቅ ሰው ጋር ተጠግተህም ለመስራት ሞክር። በጣም ውስን ነገሮች ናቸው። ስለዚህ ለኔም ያን ያህል ጥሩ ነገር አይደለም የታየኝ። ታደሰ፣ አለባበስህ ራሱ አይጋብዝም። ስቴጅ ላይ ስትወጣ ምን በቃ ለስራው ይመጥናል ብለህ ምታስበውን ለብሰ መምጣት አለብህ። ምክንያቱም ይሄ ውድድር ነዋ። የውድድር አይመስልም ጭራሽ። ለኔ አልተስማማኝ። ሞከር ለሌላ ጊዜ ማለት ካሁን በኋላ መደንስ የለብህ ማለት አይደለም። አፍሪካ በጣም ትልቅ ነው። ዳንሶቹም በጣም ብዙ ናቸው። ስለዚህ አንድ እንቅስቃሴ ብቻ ይዘህ አፍሪካ ለማለት በጣም ይከብዳል። ስለዚህ ሌላ ጊዜ በሌላ ውድድር እንድትመለስ ይሄን ቀይክ ሰጠና Make some noise. Yes, Sam Markuna is any easy. Yebo mali zefen nam zefnaw, gine rasi and style all isum yezefen zefnallaw shi. This ya walonga kilang fidigelem na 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 na.
DJ Hadiana Mike MC Fan ATV 1 Long time Balagero Idol number 1 number 1 number 1 Anchi I wanna love you and treat you right. I wanna love you every day and every night. We'll be together when the roof rises over our head. We share the shelter of my single bed. We share the same room, yeah. Oh, Jah provides a prayer. Is this love, is this love, is this love, is this love that I'm feeling? Is this love, is this love, is this love, is this love that I'm feeling? I wanna know, wanna know now. I got to know, got to know now. I'm willing and able. So I throw my cards on your table. See, I wanna love you. Ashi, Hadi, namasaginalan. Hadi, ane wacham kazbo albeltam zari. እንግዲህ ይሄ ዘፈን እንደ ውድድር መከታት ከባድ የድምጽ ቴክኒኮች አላይበትም ስለዚህ በጣም አስቸጋሪ ነው ጥሩ ነው በያላስብ መልክት ብቻ ነው እነት ነው ቦማርሊም መልክት ነው አዘል ይዞ የመጣው እንጂ ቮካል ቴክኒክ ይዞ አይደለም የመጣው ስለዚህ ለኔም ዘፈኑ ጥሩ አይደለም ለመወደር በጣም የሚደጋገም ነገር ነው በጣም የተለየ አይነት ችሎታም በጣም አያሳይም ደስ የሚል ዘፈን ምንወደው ዘፈን ግን በጣም ብዙ ችሎታ የማይጠይቅ ዘፈን ነው ከዛው እጪ በፒች ከፒች የመውጣት ነገር ነበረው በተለይ ማለቂያዎቹ ላይ እና የመጀመሪያው ስታይል ሜቢ የራስን ይዘመ ሄዱ ይችላል ይሆናል ግን በዚህ ዘፈን ጥሩ አልነበረም ያን ያን እንደዚህ አይነት ዘፈኖች ከሙዚቃ ጋር ከባንድ ጋር ቢሆኑ ብዙ ነገር አጅቧቸው ለሚያዳምጠው ሰው በጣም ደስ ይላሉ እንደዚህ ግን በተጋለጠ ሁኔታ ለዚህም ነው ከባንድ ጋር ማናደርገው እስከዚህ ዙር ድረስ ያለውን ከባንድ ጋር ማናረግበት ምክንያት በተጋለጠ ሁኔታ ያንድ ሰው የተፈጠረ ድምጹ ከራሱ ችሎታ ጋር ምን ይመስላል የሚለውን ዳኝነት ላይ ለማቅረብ ነው አንተን የትኛውም ክለብ ውስጥ ሆነ ከባንድ ጋር ብሰማህ በጣም ደስ ሊለኝ ይችላል ግን እንደ ድምጹ ድድድር አሁን ላቀረብከው ግን በድምሩ ቀይ ነው ማለት ነው ስለ
ስላዝናናን በጣም እናመሰግናለን። ስለዚህ ምን ማስተያየት? ራስንም አዝናንታል መድረክ ላይ መጣ ተመልካቹንም አዝናንታል። ግን ለውድድር አይደለም የመጣው ለኔ። ስለዚህ ግን የመረጥከው ሙዚቃ አይደል ነው? የመረጥከው ሙዚቃ በጣም ቆንጆ ኃይል አለው። በጣም ቆንጆ ሙዚቃ ነው። ተደስተበታል። ስለዚህ ደረጀ እግር ኳስ ላይ ምን አይነት ፋውል ሲሰራ ቀይ እንደሚሰጥ ታቃላ? በጣም ኃይለኛ ፋውል ሰርተ ነው ቀይ የተሰጠ። ማለት ወኔ ፍላጎት እንዳለ ሆኖ ግን በጣም መስራት መቻል አለበት። እናመሰግናለን። He knows sunshine when he's gone. It's not warm when he's away. When he knows sunshine when he's gone, he always gone too long. Anytime he goes away, wonder this time where he's gone. Wonder if he's gone to stay. Well, ain't no sunshine when he's gone. This house just ain't no home. Anytime he goes away, oh. I know. I wanna leave the young thing alone. Cause ain't no sunshine when he's gone. እሺ መስከረም በጣም ቆንጆ ነበር። መስከረም በጣም ቆንጆ ነበር። ባለፈው ከተጫወትሽው የተሻለ ነገር ነው ደሞ ይዘሽ ቀረብሽው። ይሄ ነገር በየዙሩ እንደዚህ የተሻለ ከቀረበ የት ልደርሽ እንደምችል ታየኛል። ግን ይህ ባላገሩ አይደል ስለሆነ ከተወሰነ ዙር በኋላ አማርኛ ዘፈን መስፈን ግዴታሽ የሚሆንበት ጊዜ መጣ። ይቻላል ምን ችግር የለውም። ስለዚህ እሱ ላይ በጣም ተጠንቀቂ። ለአሁን እኔ በጣም ደስተኛ ነኝ። አመሰግናለሁ። እኔም ጋር ጥሩ ነው። ይሄ ዜማ በብዙ አይነት ስታይሎች ተሰርቷል። ያንቺ ደሞ ለየት ያለ ነው። በርግጥ በዚህ ቨርዥን አላቀውም ነበር ግን ጥሩ በጥሩ ቨርዥን የተሰራው። ስለዚህ ጥሩ ኢንተርፕሬቴሽኑም ጥሩ ነው። ግን ትንሽ አሮ ነው እንደ ቴክኒክ አስበሹ ከሆነ አላቀም ትንሽ ጭንቅ ያለሽ ይመስላል። አንዳንድ ቦታ ላይ ሚሎ ስሜት ላይ ትንሽ ግን ከምን እንደሆነ እንደ ቴክኒክ አስበሹ ከሆነ ኢትስ ኦኬ። ካልሆነ ግን ትንሽ እሷን ነገር ላይ አስተካክያት። ነፃነት አይመስልም እንዴ ነበር እንደገና ዘፈን ቴክኒክ ነው። ስሜት ለመግለጽ ይመስለኛል። እኔ መድረክሉ ላይ እንዴት እንደሆንሽ ኮንፊደንስሽ ደስ የሚል ነገር ነው። እንቅስቃሴው ጥሩ ነው። በፒች ደረጃ ግን አንዳንድ ጊዜ ትክክል አልነበረም። በተለይ የመጀመሪያ ካል በኋላ ላይ የተሻለ መጥቷል። ስለዚህ ዘፈኑ የፈልገ ስሜታዊ የሚያስፈል ነገር ቢኖረውም በደንብ አርገሽ መጠንቀቅ አለብሽ። ግን መድረክ ላይ ያለሽ አቀራረብ ጥሩ ነው። ኮንፊደንስሽ ይቀጥል። በኋላ ላይ አማርኛ ተብለሻል። በርቺ ሲደመር እኔ ቢጫ ብዬ ነበር ግን አረንጓዴ ነው። ቴንክ ዩ በጣም አመሰግናለሁ። አኒሲያ ኤሴቲያ አኒሲያ ኤሴቲያ ዋሌ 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 I'm a soul, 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 I'm a soul
አሪፍ ነው ያለው ነገር ሂፕሆፕ ዳንስ ሲባል ሰውነትን አጠንክሮ ስለመስራት አይደለም ሰውነታችሁ በቃ ይሄው እንደዚህ ነው ያለው ይሄንን ነገር እንደ ለቀጣይ እንድታስተካክሉት እንጂ ያን ያህል ስህተት ሆኖ አይደለም እየነገርኳችሁ ያለው ሰውነታችሁ በቃ ነፃ መሆን አለበት ስትሰሩ ሁሉም እንቅስቃሴ ላይ ማለት ነው ስለዚህ ይሄንን ነገር በጣም ከግንዛቤው ስክተቱት ሌላው ምንድነው ኬሮግራፊ አካሄዱ በጣም አሪፍ ነገር አለው ወደ መጨረሻ ላይ የወሰዳችሁትን መሬት ላይ ሲሰሩ የነበሩትን እንቅስቃሴዎች መሃል መሃል ላይ በከተቷቸው ሚል አስተያየት አለኝ የእጃችሁን እንቅስቃሴ መጀመሪያ አካባቢ ላይ በጣም በዛ እንዳያሰላች ትንሽ መቀላቀሉ ነገር ቢኖር አሪፍ ነው ከዛ ውጪ አሪፍ ነገር ነው በእኔ በኩል ያየሁት እኔም ቆንጆ ነው የሰራችሁት በጣም አሪፍ ነው ሌላ ጉዞ በጣም አርጋቸዋል ብዙ ቦታ ሸፍናቸዋል ሲሰሩ በተጨማሪ ኮንታክት እርስ በርስ አሁን ለምሳሌ አንድ ጊዜ ብቻ የሆነ ኮንታክት አይቻለሁ ስትገለበጡ እግሩን ይዘህ ምናምን ያሳለፋችሁት ነገር አለ መሃል መሃል ላይ ለሁለት የሚሆን ነገር ብላችሁ የምትተላለፉበት ነገር ቢኖር የበለጠ ያሳምሯል ብዬ ገምታለሁ ለጊዜው ላይክ ኢንዲቪጁዋል ነው እየደነሳችሁ ያላችሁት እኩልነታችሁ በጣም ደስ ይላል ያ ማለት ፐርፌክት ነው ማለት አይደለም ግን በጣም ደስ ይላል እስካሁን ካየነው የተሻለ በጣም ቆንጆ እኩል ሆናችኋል ማለት ነው ትንሽ የእንቅስቃሴ እኩል ሲሰሩ ትንሽነቷ ሳይሆን ግን ኤነርጂ ያለው ሞር በቃ የሆነ ኃይል አለው ለማየት ያስደስታል ስለዚህ እነሱን የሰራችሁት በጣም ቆንጆ ነው ብዙ ጊዜ ከነበር ሲሰራ መጀመሪያ አካባቢ ቀስ ብሎ ይጀምራል ወደ መሃል ያደገ መጨረሻ ላይ በጣም እንት ማለት አለበት ቆንጆ ነበር በጣም አሪፍ ነበር የሰራችሁት ሌላ አንድ የረሳሁት ነገር እቺ ቱቲንጓን ፓርት የምትሰሩበት ፓርት ላይ ማለት ነው አንደኛ ወደ ታች ዝቅ አለ ሁለተኛ ወደ ሰውነታችሁ በጣም ተጠጋ እና ደግሞ ለማየት ትንሽ የሚያስቸግር አይነት ነገር ነው በጣም አጭር ነገር ነች ምክንያቱም የምትሰሩት ቱቲንግ ማማሩንም አሪፍ መሆኑንም የምናየው ቢያንስ የተወሰነች ረዘም ስትል ነው ስለዚህ ቀጣይ ላይ እነዚህን ነገሮች አስተካክሏቸው አሪፍ ነገር ነው ቆንጆ ስለሰራችሁ አረንጓዴ ሰጠናችኋል ቀጣዩ ተወዳዳሪያችንን ጥላሁን ለብዙ ሰዎች ከብዳል አይደል ጥላሁን እኔ ሲጫወት አይቻለሁ በቃ እዩት እሱን ኢሳያስ ታምራት እሺ ኢሳያስ እንኳን ደህና መጣህ እንኳን ደህና ቆያችሁ የጥላሁን ምን የሚለው ነው የጥላሽ ጥላ ነው ዛሬ ባፖ እሺ እሺ መቀጠል ትችላለህ ፍቅሬ ሆይ ልንገር ምንም ይሁን ምንም እዚህ ቦታ ቀራት ቢሎኝ እኔ አላምን የልቤ ልግለጸው
እውነት በሆነ ቃል ተፈጥሮሽ ፍጹም ነው ውበትሽ ይደነቃል ፍቅሬ ወይ ልንገርሽ እኔም ፈልገው እኔም ፈልገው በክፉ ሚያይሽን እንዳያያድርገው እንደ ጠፋ እሳት ነው እንደ ተዳፈነ እንደ ተዳፈነ ውበሽን እያየ አይኑን ያጨፈነ አይኑን የጠፈነ አይኑን የጠፈነ አመሰግናለሁ። አመሰግናለሁ። ይህ አረንጓዴ አሁን ለማን ነው? እሺ እንግዲህ ከዚህ በኋላ ምን እንደሚባል እንጃ፣ ግን አንደኛ ነገር በጣም የሚያመር ድምጽ እንዳለ ግልጽ ነው። በጣም ተጠንቅቀ ሬንጁንም ስፋቱንም በደንብ ያሳየህን ነው። መጠንቀቅህም በጣም ደስ የሚል ነገር ነው። ለኔ ትንሽ የምጨነቅበት ነገር ምንድነው? አንዳንዴ ያንተ ድምጽና የጋሽ ጥላሁን ድምጽ የትኛው ነው የሚለው ነገር ወደ ማስመሰል ውስጥ እንዳትገባና እንዳትቀር አላደለም። የኢሳያስ ድምጽ ምን ይመስላል የሚለው ነገር በደንብ እንዳውቀው ፈልጋለሁ። እሺ እሺ ኢሳያስ ምንድነው እዚህ ውድድር ላይ ያሉ መስፈርቶች አሉ። ከዛ በየውድድሩ በየዙሩ ማለት ነው መስፈርቶቹ እየከበዱ ነው የሚሄዱት። አሁን ላለው ውድድር መስፈርት ዝም የጊዜ ማባከንም አልፈልግም ምንም አልልህም። ዝም ብሎ አረንጓዴ ነው ለኔ። ግን ሁል ጊዜ መጠንቀቅ አለብህ። ባለፈውም እንደነገርኩ ማለት ነው ከባድ የሆኑ ዘፈኖችን አስበህ ነው የምትመጣው። ስለዚህ አንዳንድ ጊዜ ዙሮች ላይ በጣም ከባዶችን መምረጥ ከባድ ነው። የዕለት ኮንዲሽን በዛ ቀን ያለ ሁኔታ ሊወስነ ይችላል የድምጽህን ባህሪ። ለዛሬ ግን ለኔ በጣም አሪፍ ነው። ምንም መተውሃል አናቱን ችግር የለውም። በጣም ጥሩ ነው የሰራኸው። በጣም የሚገርም ማስተማመም በጣም ጥሩ ሁሉም ነገሩ ጥሩ ነው የሰማሁት ነው። ግን ምፈራው ነገር አሁንም የምትወዳደርባቸው ዘፈኖች ማተር ያደርጋሉ ከጥላሁን ውጪ። በርግጥ ማንንም የሚለውን አይምሮዬ ቢያስብ ሊመጣልኝ አልቻለም። በርግጥ ግን ጎበዝ ነህ ምንም ተረጥረ የለውም። የጉብዝና ጥያቄ አይደለም። እስከ ሳይ እስከ ፋይናል ተጠብቀሃለሁ ምንም ከማየው ነገር ማለት ነው። ግን እንዴት ነህ አንተ ኦሪጅናሊ ምን ሰራለህ የሚለውን ሳይው ግን እፈራለሁ የራስህን ኢንተርፕሬቴሽን። ግን በጣም አሪፍ ነው። ክብርታስ ገን የኛ ጌታ ይበቃናል። ተመልካቾቻችን ስትከታተሉስ በቆያችሁት የባላገሩ አይድል ቆይታችን እጅግ በጣም ዘና እንዳላችሁ አንጠራጠርም። ከዚህ በኋላም ሞቅ ደመቅ ያለው የባላገሩ አይድል ቆይታችን በተለያዩ አካባቢዎች ላይ መስተናገዱን ይቀጥላል። ውዝዋዜውን እንደተመለከታችሁት በይፋ ተጀምሯል። ዳኝነቱንም ያው እናንተው ያያችሁም ታረጋግጡት ነገር ነው የሚሆነው። ለማንኛውም በውዝዋዜ በባህላዊውም በዘመናዊውም መወዳደር ለምትፈልጉ የምዝገባ ጊዜው ከመጠናቀቁ በፊት በ አዶት መልቲፕሌክስ የመጣችሁ መመዝገብ ትችላላችሁ። ባላገሩ ሪከርድስ ቀርባችሁ ይህንን ለማሳሰብ እንወዳለን። ሳምንት በሌላ የባላገሩ አይድል ቆይታ እንገናኛለን። ለዛሬው ስለተከታተላችሁ እናመሰግናለን። መልካም ሳምንት።